ተክለ ወልድ የሀገረ ስብከቱ የስብከተ ወንጌል ኃላፊ፣ መምህር አበራ ንጋቱ የሀገረ ስብከቱ የሰንበት ትምህርት ቤት ክፍል ኃላፊና እንዲሁም ሰሞኑን በምልአትና በስፋት ሲያስተምሩን ሲመክሩን ነፍሳችንን በእግዚአብሔር ሲያገናኙ የቆዩት የምንወዳቸው የምናከብራቸው የቤተ ክርስቲያናችን ሊቅ ክቡር መልአከ ታቦር ኃይለ ኢየሱስ ፋንታሁን እህታችን ከምድር አሜሪካ እዚህ ድረስ ለአገልግሎት የመጣችው ዘማሪት አንጋፋ ፋንትወልዴ፣ አባቶች ካህናት፣ የሰንበት ተማሪዎች በዚህ ምሽት የእግዚአብሔርን መለኮታዊ ድምፅ ለመስማት ከሩቅም ከቅርብም ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን የምህረት አደባባይ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። መጀመሪያ ሳይኖረው አልፋ የተባለ መጨረሻ ሳይኖረው ኦሜጋ የተባለ የድንግል ማርያም ልጅ ኢየሱስ ክርስቶስ ከትናንት ቤታችን የዛሬ እሽታችንን አይቶ የታገሰን ሞት በሚገባን ሰዓት እንኳን ሕይወትን የሰጠን እንደ በደላችን እንደ ኃጢአታችን ሳይሆን እንደ ይቅርታው እንደ ቸርነቱ እንደ ምሕረቱ እንደገና አምላክ ነውና ይችን ቀን ሁለተኛ እድል አድርጎ በሕይወታችን እንድንመከርበትና ድህነትን እንድናገኝበት የፈቀደልን ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። አምላክን በድንግልና ወልዳ በድንግልና የጸነሰች ከአንስተ ዓለም እግዚአብሔር ለእናትነት የመረጣት የመዳናችን ምክንያት እመቤታችን እናታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት። ሌሎቹም የልዑል አምላክ ባሪያዎች እግዚአብሔር ባከበራቸውና በሰጣቸው የጸጋ ስጦታ መጠን ክብርና ምስጋና ይድረሳቸው። በእውነቱ እግዚአብሔር ፈቅዶ እዚህ ቦታ ላይ ዛሬ ተገናኝተናል። ያገናኘን እግዚአብሔር እኛን ካለንበት አምጥቶ እናንተን ባላችሁበት አጥምቶ ድጋሚ እዚህ ቦታ ላይ ስላገናኘን ያገናኘንን እግዚአብሔርን በእልልታና በጭብጨባ አመስግኑት። እንግዲህ ውስጣችሁ ለሃይማኖታችሁ ያላችሁን ፍቅር ለቃለ እግዚአብሔር ያላችሁን ረሃብ ከፊታችሁና ከሁኔታችሁ ማንበብ ይቻላል። ካህናቱ ቅዳሴ ቀድሰው ወጥተው በተለይ የሀገረ ስብከቱ ዋና ስራ አስኪያጅ፣ ዋና ጸሐፊ፣ ሌሎቹም ቁርስ እንኳን አፋቸውን ሳያድፉ ቀድሰው ወጥተው ሩብ ኪሎ ሜትር ድረስ መጥተው እናንተን ሳናገኝ እህል አንቀምስም ብለው በፍቅር አቅፈውን የሰጡንን አባታዊ ወንድማዊ ፍቅር መቼም ቢሆን አንረሳውም። ለወንጌሉ ጉልበት ይሆነናል። ክብር ያድልልን። እናንተንም በዚህ ቦታ ጸንታችሁ በሃይማኖታችሁ የሚያጸናችሁን የሚያበረታችሁን ድምፅ ለመስማት እዚህ እንደ ሰማይ ከዋክብት አምራችሁ ግቢውም ውጭውም ሞልቶ መንገድ እስኪዘጋ ድረስ በወላይታ ምድር ላይ በእውነት የጻድቁ የተክልዬ ልጆች በእውነት እግዚአብሔር ያክብራችሁ። የዘመናችን ሰማዕትነት በሉስ የዘመናችን ሰማዕትነት ስለት
ከኢትዮጵያ ምድር ተዋህዶን ለማጥፋት በአንድም በሌላም ቆርጦ የተነሱ ከቤተ ክርስቲያን እጃቸውን አንሱ። ከሚዬ ኦርቶዶክስ እጃቸውን አንሱ። እጃቸውን አንሱ። ዛሬ በዚህ ምሽት በሚኖረን መልእክት እኛ የምንጸናበትም አሁን በመጪው ጊዜ እንደቀደሙት አባቶች ለሰማዕትነት ራሳችን የምናዘጋጅበትን ወቅታዊ መልእክት እንላቸዋለን። የማንዳዶይ በመላው ዓለም በገጠር በከተማ እየተደወለ ነው። ያልነቃ ዶሮ ሌሎችን አይነቃም። ያልነቃ ክርስቲያን ሌላውን አይነቃም። ያልነቃ ሰባኪ ሌላውን አይነቃም። ያልነቃ ዘማሪ፣ ያልነቃ ዳን ሌላውን አይነቃም። እኛ እንነቃ፣ ሌላው ይነቃ። ሰው የሚጠርፈው በተዋህዶ ውስጥ ነው። ፈተና በስቶባታል። ዛሬና ምድር የሚገለጡ ብዙ ምስጢሮች አሉ። ምናልባት ሳያውቁ ግራ ገብቷቸው የሄዱ ሁሉ ቲሸርታቸውን እያወለቁ የሚኦርቶዶክስ ማርያም እያሉ ማለት ወደ ተሰልፎ ይመጣሉ። Thank you.
እጥው የተነሱ የቤተ ክርስቲያን እጃችን ቡኛቱ በማይሆነን በማይሰበስለት ከኢትዮጵያ ምድር ወንድሞቻችን አሳዝነን
በዚህ ርዕስ ጥቂት የተወሰኑ ደቂቃዎች ይመስለን እንማራለን፣ እንመከራለን። እግዚአብሔር ይምከረን፣ እግዚአብሔር ያስተምረን። ሰማዕትነት እንደ ዘመኑ ነው። የሰብአዊ መብት ተሟጋቹ ማርቲን ሉተር ኪንግ ምንድን ያለው? የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም ይላል። የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም። በአረቡ ዓለም ጥሩ ኑሮ የሚኖሩ ሰዎች፣ በጣም ባለጠጎች የሆኑ ሰዎች፣ የግል አውሮፕላን የግል መርከብ ያላቸው፣ ደሴት ላይ ቤት አሰርተው የሚኖሩ ይህን ክርስቲያን ያልሆኑ አረቦች ልጆቻቸውን ስለ አክራሪነት ያስተምራሉ። ልጆቻቸውን ስለ አክራሪነት ነው። ለምን ቢባል እንደ ወጣ ለሀገሩ አፈር ሳይበቃ ቀረ።